ራይ ምዕራፍ 19 ከቁጥር ጀምሮ እስከ ቁጥር 9 ጀምሮ እስከ 10 ያለውን እናነባለን። እንደዚህ ይላል፣ እርሱም ወደ በጉ ሰርክ ራት የተጠሩ ብፁዓን ናቸው ብለ ጻፈልኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም ከእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስም መስክር ካላቸው ከወንድሞችህ ጋራ አብሬ ባሪያ ነኝ። ከዛ በኋላ መልአኩ ነው ይሄን የሚለው። እንደዚህ የሚል ቃል ይናገራል፣ ለእግዚአብሔር ስገድ፣ የኢየሱስ መስክር የትንቢት መንፈስ ነውና ይላል። ስለዚህ ዛሬ ስለ የትንቢት መንፈስ በሚል ሐሳብ ነው ምናልባት 3 ሳምንት ይፈጅብኝ ይሆናል ተከታታይ ትምህርት ነው ማስተምረው። ስለ ነቢያት መንፈስ ወይም ስለ ትንቢት መንፈስ ነው መናገረው፣ ግን ከኢየሱስ ጋር አያይዤ ነው መናገረው። አሁን ባያችሁት በተነበበው ክፍል ላይ ዮሐንስ በራእዩ ላይ እግዚአብሔር ብዙ ነገር በመላእክቱ አማካኝነት ምስጢራትን ሲገልጥለት ቆይቶ ወደ መጨረሻው አካባቢ ሲደርስ ስለ በጉራት ማውራት ጀመረ። እና ይሄ የበጉራት የሚባለው በክርስቶስ ኢየሱስ የዳኑት ሁሉ አንድ ቀን በሰማይ ትልቅ ግብዣ ይደረጋል። ይሄ ግብዣ ጋባዡ ኢየሱስ ሆኖ እሱ ሙሽራ ሆኖ የሚደረግበት ትልቅ ድግስ ነው። እንግዲህ አስቡ፣ ከአዳም ጀምሮ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ከተወለደው ሕፃን ድረስ ያሉት ሕዝቦች በሙሉ ምን አይነት ቴብል እንደሚዘጋጅ አላቅም፣ ምን አይነት ሹካና ማንኪያ እንደሚዘጋጅ አላቅም፣ ለዛ ሁሉ ሕዝብ በእጅሆን የሚበላው ወይም በምን አላቅም። ብቻ ግን እራት ነው የሚበላ ነገር አለ፣ ትልቅ ደስታ አለ፣ ትልቅ ፌሽታ አለ፣ ትልቅ ክብር አለ ብሎ ይሄንን ያወራው እያለ ዮሐንስ ከመደነቁና ከመገረሙ የተነሳ ሊሰግድ አንገቱን በሚያቀረቅርበት ጊዜ ይናገረው የነበረው መልአክ በጣም የሚገርም ቃል ተናገረው። እንዳታደርገው እንዳትሰግድ አለው። ለምን? መልአክ ስለነበረ ስግደት የሚገባው ኢየሱስ ብቻ ስለሆነ ለመልአክ ሊሰገድላቸው ስለማይገባ ራሱ እኔ የኢየሱስ ምስክር ካላቸው ከወንድሞች ጋር ይላል። አስገራሚ ነገር ነው የሚናገረው። ከወንድሞች ጋራ የኢየሱስ ምስክር ካላቸው ከነሱ ጋራ አብሬ ያለሁ ነኝ። ስለዚህ ምን ይለዋል? ይሄ የኢየሱስ ምስክር የትንቢት መንፈስ ነው ይለዋል። ምን ማለት ነው? ስለ ኢየሱስ ክርስቶስ የሚመሰክሩ ሰዎች ወይንም በጌታ የዳኑ ሰዎች፣ ስለ ኢየሱስ አዳኝነት የሚናገሩ ሰዎች ጋራ እኔም ስለዛ ለመሰክር ነው የመጣሁት። በርግጥ መላእክቶች የወንጌልን እንዲሰብኩ እንዲናገሩ አልተፈቀደላቸውም፣ ግን የወንጌልን የምስራች ሲያበስሩ ግን ለሰዎች እናያቸዋለን። ትዝላችሁ እንደሆነ ጌታ ኢየሱስ ክርስቶስ በተወለደበት ጊዜ በረኞቹ ዙሪያ ተሰብስበው ምን አሉ? ለዓለም መድኃኒት የሚሆን ክርስቶስ እሱ ምን ሆነላቸዋል? ተወልዶላቸዋል። የተወለደውም ደግሞ በይሁዳ በቤተልሔም በከብቶች በረት ውስጥ አለ ብለው ያንን የምስራች ምን አድርገዋል? አብስረዋል። ወንጌልን ሊሰብኩ ግን አይችሉም። ለምንድን ነው ወንጌል መስበክ የማይችሉት? ወንጌል እንዲሰብኩ እግዚአብሔር የሰጣቸው እነማን ናቸው? ኃጢአተኞች የነበሩና ከኃጢአታቸው የዳኑ ደም የፈሰሰላቸው ብቻ ነው ወንጌልን ለመስበክ እድል የተሰጣቸው። ምን አይነት እድለኞች ነን እኔና እናንተ! የእግዚአብሔር መንፈስ የእግዚአብሔር ቃል ለመላእክቱ አልተሰጠም። የተሰጠው ለማን ነው? ለእኔና ለእናንተ ነው። የዳንን ሰዎች ነን። ለምን? እኔና እናንተ ብቻ ነበርን። ጠፍቼ ነበር አሁን ተገኘው ማለት የምንችል፣ እውር ነበር አሁን ማየት ይችላለሁ የምንለው፣
كزلالم موت ودزلالم موت تشاغر يالو مالت يمنچن انيا بيچانن ملائكتوچ ين مالت ايچلو سلازي من يلوال ايهن الاواج لاوج يمطاو اغلغاي ني سلازي لني اندات سجد ايه مسكر وينم يزي يسوع كريستوس يا اداننت يا مسكرنت قال بافاچو يالاچو سوچ يلاچوال بتام يكر نغير يناقرال كذا بالا ايه يا مسكرن قال مينناغرو سوچ يالاچو منفس يمن منفس ني لوال يتنبيت منفس نو يلوال هللويا ارا هللويا من قال بيتي بتونس يا امين بلوا عندي ليترالي عند سو يونجلاين سرا سرا نو معناتنو عند سو سلا وانجيل يمسكر سيناكر يسوس اداي نو سين من يالنا يالو تنبيت يتناغرنا يالو ذاتس ذا سبيريت اوف بروفيسي نو ميلو ملاكو سلازي عند سو اداينتون سيا وچ جيتنتون سيا وچ يسوس كريستوس يسرعون سرا يمسكرون سرا يتنزايون سرا يادرغون مارغون داغم مملسون اندغنا دمو بيتا كريستيان اندميوسو بمياوجبت غيزي بروفيسا يارغنو تنبيتن يتناغرنو ايهي دغمو لوندموچو ولو يتسطنو نو ميلو ይሄ ቃል ለሚናገሩት ሁሉ ይሄን የምስራች ለሚያውጁት ሁሉ የምስክሩ ቃል ያላቸው ሁሉ ትንቢትን የሚናገሩበት የትንቢት መንፈስ አላቸው ብሎ ይናገራል። ስንቶች ሰምታችኋል? ጥቅሱን ላነበው ወይስ ከዚህ በኋላ ታምኑኛላችሁ? ጥቅሱን አስነብቤ ነው አይደለም? ስለዚህ አጠገባችሁ ያለው ሰው ስለ ኢየሱስ ስትናገር በአንተ ውስጥ የሚሰራ የትንቢት መንፈስ ነው ብሎ ታንድ ጊዜ ሃሌሉያ እንዴት ድንቅ ነገር ነው! እንዴት ግሩም ነገር ነው! ሊትራሊ ለሰዎች ስንመሰክር ወይ ፕሮፌሳይ ትንቢት እየተናገረን ያለነው በሰው ህይወት ላይ የትንቢት ቃል ነው የተናገርኩ ያለሁት ከምን ወደ ምን እንደሚወጣ እኮ ነው የምናገረው ከሞት ወደ ህይወት እንደሚሻገር ነው ኢየሱስን ስሰብክ ትንቢት ነው የተናገርኩ ያለሁት ፕሮፌሳይ ነው የማደርገው ለዚህ ከሆነ ለሰዎች በመሰከርን ቁጥር ሰዎች ያልሆኑትን እንዲሆኑ የሚያረቃ ቃል ካፋችን ይወጣል ያልሆኑትን ይሆን ብቻ ሳይሆን ከዘላለም ሞት ሰዎች ከተያዙበት ስራት ከዲያብሎስ ቀንበር ነፃ ያወጣሃል ይያልኩ ነው ተነብየው አሜን አንድን ሰው ኢየሱስ ያድንሃል ብዬ ስናገረው በላው ላይ የምናገረው ቃል እንድናገር ያደረገኝ በኔ ላይ ያለው የትንቢት መንፈስ ነው ነው የሚለው እግዚአብሔር ቃል የምስራቹን ቃል የሚያውጁ ሰዎች ተንባዮች ናቸው ነቢያት ናቸው አላልኩኝ ነብይነት ኦፊስ ነው ግን ቅዱሳን ስለ ኢየሱስ አዳኝነት ሲናገሩ የሚናገሩበት መንፈስ የትንቢት መንፈስ ነው ነው የሚለው በዚህ ቦታ ላይ ስለዚህ ስለ ትንቢት መንፈስ ስንናገር የትንቢት መንፈስ ፎከሱም ትኩረቱም ያለው የኢየሱስ ክርስቶስን አዳኝነት በመናገር ላይ ነው ኢየሱስን የሚያከብር ቃል የሚናገር ሰው እየተነበየ ነው ያለው ትንቢት እየተናገረ ነው ያለው አዳኝነቱን ያወጀ ነው ያለው ያ አዳኝነት ሲታ ትንቢት ምንድነው ሊሆን ያለው ነገር መቼም በአዲስ ኪዳን ትንቢት ሌላ ትርጉም አለው እዛው ስላልገባም ግን ትንቢት የሚናገር ሰው ሊሆን ያለው ነገር ነው የሚናገረው እንዴ ተሆናል እግዚአብሔር እንዲህ አድርጋል ይያልን ነው የሚናገረው ምንድነው ስለ ኢየሱስ አዳኝነት سنመሰክር ይያልን ያለ ነው የጠፋ ነበር አሁን ግን ኢየሱስን ብትቀበል ትድናለህ በሞት ባርነት ውስጥ ነው ያለው ኢየሱስ አዳኝ መሆኑን ብትቀበል ከሞት ባርነት ነፃ ትወጣለህ ይያልክ ትንቢት እናገራለሁ አትፍሩ ወገኖቼ ሰዎች በአፋቸው ላይ የሚናገሩት ቃል የወንጌል ቃል ከሆነ በእነሱ ውስጥ የሚሰራው የትንቢት መንፈስ ነው ልብ በሉ እግዚአብሔር ከዘፍጥረት እስከ ራእይ በመታነቡበት ጊዜ ምንም ነገር ከማድረጉ በፊት መጀመሪያ በባሪያዎቹ ላይ መንፈሱን ይልካል መንፈሱ ከመጣባቸው በኋላ ያ መንፈስ እግዚአብሔር በእነሱ ውስጥ ያስቀመጠውን የትንቢት ቃል እንዲናገሩ ያደርጋቸዋል ምን ነገር ሀፕን ከማድረጉ በፊት መጀመሪያ ነቢያት አፋቸው መከፈት አለበት ነቢያት ሳይናገሩ ወይንም የትንቢቱ ቃል ሳይነገር በምድር ላይ የሆነ አንዳች ነገር የለም ስለዚህ በህይወታችን የሆነው ነገር ሁሉ በምድር ላይ የሆነው ሁሉ ከዘፍጥረት እስከ ራእይ የሆኑት ነገሮች በሙሉ የትንቢት ፍጻሜ ናቸው በየዘመናቱ የተነሱትን ሪቫይቫሎች ተመልከቱ በየዘመናቱ የተነሱትን ሰዎች ተመልከቱ አንድ ቦታ ላይ somehow ትንቢት ባፋቸው ላይ በህይወታቸው ላይ ተነግሯል በፋቸው ላይ ሳይሆን በህይወታቸው ላይ ተነግሯል
يسوس جيتانا سلذي يتنبيت قال سيمتا مصحف قدس من يلال تنبيتنا اتناقو لمن نو مناقل يلبت يتنغره تنبيت نو يميفصمو قال تنغره يميفصم نغير يلم من معنات نو تنبيت معنات تنبيت معنات اونتن ماوج معنات نو يتنياو اونت يا اغزابير قال اونت prophecy is declaring the truth of god يا اغزابير اونت ماوج معنات نو አንድ ሰው የእግዚአብሔርን እውነት በሚያውጅበት ጊዜ ምን ያደርግ ነው ያለው? ያላችሁ ተናገሩ መልስጡ። የእግዚአብሔርን እውነት ሲናገር ምን ያደርግ ነው ያለው? እየተነበየ ነው ያለው። ትንቢት የትንቢት መንፈስ ነው ይለዋል። የምትናገረው ቃል እንደ እግዚአብሔር ቃል ሲሆን የሚያናግርህ መንፈስ አለ። እሱ ምን አይነት መንፈስ ነው? የትንቢት መንፈስ ነው። የኢየሱስን አዳኝነት የሚያውጁ ሰዎች የምስክ እስቲ የምስክር ቃል በሉ አንድ ጊዜ ሃሌሉያ እስቲ እንደገና ጮክ ብላችሁ የምስክር ቃል በሉ አንድ ጊዜ ሰዎች የኢየሱስ ክርስቶስን አዳኝነት ወይም የምስክርነት ቃል ሲናገሩ ሊትራሊ በህይወታቸው ውስጥ የትንቢት መንፈስ ያልፋል ማለት ነው የሰዎችን ህይወት ዴስቲኒ ሊወስን የሚችል ቃል ይናገራል መንፈስ ቅዱስ በውስጣቸው ኦ ሃሌሉያ ትንቢት በባህሪው ወገኖቼ ነገሮች ከመሆናቸው በፊት ከመደረጋቸው በፊት ሀፕን ከመደረጋቸው በፊት እግዚአብሔር አስቀድሞ በባሪያዎቹ ሊናገራቸው በፈለጋቸው ሰዎች ውስጥ አልፎ ሊሆን ያለውን ነገር ሊደረግ ያለውን ሊፈጸም ያለውን ነገር በአፋቸው መናገር ማለት ነው። ቅድም እንዳልኩት እግዚአብሔር ምን ነገር ከመደረጉ በፊት መጀመሪያ የሚንቀሳቀሰው በነቢያት ነው። ነቢያት ሳይነሱ በዘመናት ሁሉ የሆነ ነገር የለም ነቢያት ሳይቀሰቀሱ በዘመናት ሁሉ በቤተክርስቲያን መካከል ምንም አይነት ስራ አልተሰራ የነቢያት መንፈስ ሲቀሰቀስ ግን ሪቫይቫል ይመጣል የሞተው ነገር መንቀሳቀስ ኢየሱስ ጌታ ነው የተበላሸው ነገር መስተካከል ይጀምራል ልብ በሉ 400 ዓመት በምድር ላይ ጨለማ በነበረበት ጊዜ በትንቢት መንፈስ ሊያውም በኤልያስ መንፈስ መጥሙቅ ዮሐንስ መጣና ኢየሱስ ክርስቶስ ይመጣል ብሎ ትንቢት ተናገረ። የሚመጣውን መሲህ አዋጅ በትንቢት መንፈስ ሲናገር በነቢያት ባህል ውስጥ ከሚገርመኝ ነገር አንዱ ምንድነው? አንዳንዱ የነቢያት ጸጋ ወይንም የተሰጣቸው እድል የተናገሩትን ትንቢት ሳያዩ እነሱ አልፈው ከብዙ አመታት በኋላ የተናገሩት ትንቢት ሲፈጸሙ እናያለን። እንደ መጥሙቅ ዮሐንስ ደግሞ ይመጣል ይያሉ መጥቶላቸዋል። እዛው ራይት ዴት ትንቢቱ ሲፈጸም ታያላችሁ። በሁለቱም ይሁን ግን እግዚአብሔር ነው እየሰራ ያለው። በነቢያት አፍ እግዚአብሔር ሲናገር ወይ ወዲያው ይፈጸማል ወይ አመታትን አልፎ እግዚአብሔር ሊሰራ ያለው ነገር ይፈጸማል። የመጨረሻው ዘመን ሪቫይቫል ከመነሳቱ በፊት በኢዩኤል አፎኖ እግዚአብሔር አንድ የትንቢት ቃል ተናገረ። እሱም እንደነው በመጨረሻው ዘመን እንዲሆናል በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ ካለ በኋላ መጀመሪያ የተናገረው ምንድነው? ወንዶች ልጆች ትንቢት ይናገራሉ። which means የእግዚአብሔርን እውነት ምን ያደርጋሉ ነው ያለው? declare ያደርጋሉ ያውጃሉ ነው የሚለው። ይሄ መንፈስ የመጨረሻው እንደደረሰ ያስተውቃል። ምክንያቱም መጽሐፍ ቅዱስ ሲናገር ወንጌል ሳይሰበክ የመጨረሻው አይሆንም ይላል። የመጨረሻውን የሚያመጣው የመጨረሻውን ፍጻሜ የሚቋጨው እግዚአብሔር በትንቢት መንፈስ ነው። get ready hallelujah ስለዚህ ምን ሊያደርግ ነው እግዚአብሔር? ያንን የትንቢት መንፈስ በጉባኤው ላይ ሊለቅ ነው ማለት እኮ ነው። አሁን ሰሞኑን ሁሉ ጀማምሯል አይደል? የትንቢት መንፈስ ምን ማለት ነው? የሪቫይቫል ምልክት ነው። ጌታ ሊሰራ ሲል መጀመሪያ የሚናገሩ ሰዎች አፋቸው ይቀባል። ያልታየን ነገር ይያዩ መናገር ይጀምራሉ። ያልሆነን ነገር ይያዩ ይሆናል ማለት ይጀምራሉ። ለምን? እግዚአብሔር ሳይናገር በፊት ምንም ነገር ስለማይሆን ማለት ነው። ስለዚህ ወገኖቼ ጌታ በዚህ በመላእክት አማካኝነት አስገራሚ ሪቨሌሽን ነው የገለጠው። እሱም እንደነው አንድ ጊዜ አነብላችኋለሁ። የኢየሱስ ምስክር ወይንም ስለ ኢየሱስ መመስከር የሚለውን ቃል መናገር የትንቢት መንፈስ ነውና ብሎ ይናገራል። መጽሐፍ ቅዱስ በራእይ ላይ ሲናገር ምዕራፍ 11 ቁጥር 11 ላይ ያለችው ትመለከቱ ምዕራፍ 12 ቁጥር 11 ላይ ትመለከቱ ከበጉ ደምና ከመስክርነት ቃላቸው የተነሳ ልብበሉ ምስክር የሚለውን ቃል ነው እዛ ቦታ ላይ የሚጠቀመው። which means ምን ማለት ነው? ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ጌትነት፣
سلا يسوس كبر سلا يسوس هاي سلا يسوس سلطان ሲናገሩ ይላል እዛ ቦታ ላይ በመስክርነት ቃላቸውና በበጉ ደም ምን አረጉት ይላል ማን ነው ለተነሳው ልብ በሉ ትንቢት በባህሪው እኛን የማንሳት ባህሪ ሲኖረው እኛን ሊፍት አፕ ለማድረግ እኛን ያላየነውን የማሳየት ወደ አላሰብነው የህይወታችን ዴስቲኔሽን ስቦ የማምጣት ባህሪ ሲኖረው ለሰይጣን ግን ወየውለት ነቢያት ሲነሱ ትረምብል ማድረግ ይጀምራል መንቀጥቀጥ ይጀምራሉ አጋንንቶች የእግዚአብሔር ዕነት በተገለጠበት ቦታ ላይ ሁሉ የዲያብሎስ ኃይል መራድ ይጀምራል የዲያብሎስ ኃይል መንቀጥቀጥ ይጀምራል እግዚአብሔር ተናገረ ማለት ሆነ ማለት ስለሆነ ሲናገር በባሪያዎች ውስጥ አንድ ነገር ሆኗል ማለት ነው ሰማይ ማህተም አርጓል ማህተም ያደረገው ምንድነው እግዚአብሔር የተናገረው ነገር ታስዋይ ነቢያት የሚያስፈልጉን የነቢያት ባህሪ ምንድነው ወይ ትንቢት የሚናገሩ ሰዎች ባህሪ ምንድነው የእግዚአብሔር ልብ ያዩና የእግዚአብሔርን አይን ይወስዱና እግዚአብሔር እንደሚያይ አይተው እግዚአብሔር እንደሚያስብ አስበው የእግዚአብሔርን ሐሳብ ከተቀበሉ በኋላ በሕዝቡ መካከል የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ይናገራሉ እነሱ አይደሉም እኔ እንድርያስ አዋዝ እንዲህ ላለሁ አይደለም በማስም ነው የምናገረው በእግዚአብሔር ስም የሰራዊት ለዚህ ነው ነቢያት የእግዚአብሔር አፎች ናቸው የሚባለው የሚቀጥለው ሳምንት ላይ ትንሽ ዲፕ ገብቼ እናገራለሁ ዛሬ እንትን እየቆፋፈርኩ ነው በቃ ዘሩን ለመዝራት ሰሞኑን ለምናገረው ነገር ስለዚህ ነቢያቶች በሚናገሩበት ጊዜ የሚናገሩት የትንቢት ቃል ሲናገሩ በቅዱሳን ውስጥ ህይወትን ሲያመጣ ሪቫይቫልን ሲያመጣ ተሐድሶን ሲያመጣ በጠላት ሰፈር ግን ሽብር ነው የሚሆነው ሽብር ነው የሚሆነው ለምን መሰላችሁ ሰይጣን ሁሉ ጊዜ በዘመናት ሁሉ በእግዚአብሔር ቃል ላይ ስትመለከቱት ከማንም ኋላ አይደለም እግዚአብሔር ከተናገረው ነገር ኋላ ነው እግዚአብሔር ዘፍጥረት ምዕራፍ 3 ላይ ሲናገር ምን አለ እሱ ምንን ይከተክታል አለ ሰኮናን ይከተክታል አንተ ደግሞ ምንን ትከተክታለህ ራሱን ትከተክታለህ በየጊዜው ከዘፍጥረት 3 ጀምራችሁ ኢየሱስ ክርስቶስ ሲመጣ እንኳን ምን ሊያደርግ ነው የመጣው ሰይጣን በዘፍጥረት ምዕራፍ 3 የተነገረውን የትንቢት ቃል ራሱን የሚቀጠቅጠውን ኢየሱስን ዘሩን ለማጥፋት ነው በዘመናት ሁሉ ሰይጣን ሲታገል የነበረው እዛው ስለመግባት ጊዜ የለኝም ለምን ከእግዚአብሔር አፍ አንድ ነገር ከወጣ እንደሚሆን እኔና እናንተ ከምናምነው ላይ ያምናሉ ኢየሱስ ጌታ እንደሆነ ኢየሱስ ማን እንደሆነ ሰይጣን ያውቃል ደግሞ ምን ይላል መጽሐፍ ቅዱስ ሲናገር ይንቀጠቀጣል ይላል ሰይጣን የሚፈራው አንድ ነገር ቢኖር የተነገረን የትንቢት ቃል ነው የትንቢትን ቃል ሊሽር ስለማይችል ሊያዘገይ ሊሞክር ይችል ይሆናል ነገር ግን የተነገረውን የትንቢት ቃል ማቆም ስለማይችል እግዚአብሔር ወገኖች እኔ ደስ የሚለኝ እኮ እግዚአብሔር እንደዚሁ ጀነራል ነገር ብቻ አይደለም የሚናገረው ስለ ወንጌሉ ጉዳይ ብቻ አይደለም እግዚአብሔር የሚናገረው ስፔሲፊክሊ ስላንተና ስላንቺ ህይወት ይናገራል እግዚአብሔር በኔ ህይወት ሊሆን ያለው ነገር ከመሆኑ በፊት እግዚአብሔር አስቀድሞ ጌታ እንዲህ ይላል ያላለኝ በህይወቴ የሆነ ነገር አንድም የለም አንድም የለም የትንቢት ቃል ምንም ሰምቼ አላቅም ያለ ሰው በህይወቱ እግዚአብሔር ምንም ያላረገለት ሰው ቢኖር ያለው ከዳነ በኋላ ማለት በትንቢት ቃል የማያምኑ ሰዎች ቢኖሩ በህይወታቸው ላይ ምንም እግዚአብሔር እንዳደረገ የእግዚአብሔርን እጅ ያዙና ያሰሩ ሰዎች ናቸው እኔ ብቻ ነኝ ሞቀኝ እንዴት ነው እንትን አብኪን ፍታስምቱ ነገሩ በስደቃ ውስጥ ደርሳል ኦ ታች አለሽ እስቲ መንፈሴ ውስጥ እየገባ ነው የምትለው ነገር የምትለው አንድ እግዚአብሔር በሉ አሜን እግዚአብሔር ይሄንን የትንቢት መንፈስ በቤተክርስቲያናችን ሊቀሰቅሰው ወገኖች ሊቀሰቅሰው ነው ሃሌሉያ እኔ እንዳረገዘች ሴት ነው የምናገረው ሊቀሰቅሰው ነው በእናንተ ውስጥ የትንቢት መንፈስ ሊመጣ ነው ስለዚህ በሚቀጥሉት ሳምንታት የምንነጋገረው በዚህ በትንቢት መንፈስ ውስጥ እንዴት መራመድ እንዳለበት እንነጋገራለን የህይወታችሁን ዴስቲኒ የሚለውጥ የህይወታችሁን አቅጣጫ የሚለውጥ የህይወታችሁን ያገልግሎታችሁን አቅጣጫ የሚለውጥ ይሄ የትንቢት መንፈስ ነው የትንቢት መንፈስ ዝም ብሎ የሚያንቀጠቅጥ ነገር ምናምን ሲመጣ ብቻ የምንናገረው ሳይሆን የምስክሩን ቃል ዲክሌር ማድረግ ነው የሚቀጥሉት ሳምንት ነው የእግዚአብሔርን ቃል እውነት ማወጅ ማለት ነው አንድ ሰው የእግዚአብሔርን ቃል እውነት በሚያውጅበት ጊዜ በትንቢት መንፈስ ነው የሚናገረው ስለዚህ የህይወቴን አቅጣጫ የህይወቴን ዴስቲኒ እንደ እግዚአብሔር ቃል በትንቢት መንፈስ በመናገር
መለወጥ ይችላል ታውቃላችሁ ሟርተኞች ምን እንደሚያደርጉ በሚያሟርቱበት ጊዜ እግዚአብሔር በእናንተ ላይ የተናገረው ነገር እንዳይሆን ነው የሚያሟርተው ሰይጣን ሰይጣን ያንተን የው ደስኒ መቀየር ሲፈልግ የህይወትን አቅጣጫ መቀየር ሲፈልግ መጀመሪያ ምንድነው ከእግዚአብሔር ኮሪጆን ሁሉ ነገር እሱ የሚያደርገው ምንድነው የሚያደርገው ሟርት ይናገራል ያንን ሟርት ተቀብለህ አንተም ስታሟርት ያሟርትከው ነገር ይሆናል ማለት ነው ብዙ ጊዜ በህይወታችን ላይ የሚሆነው ይሄ ነው ልክ እንደዛ ሁሉ በመንፈሳዊ በቅዱስ የሆነው መንፈሳዊ አስተራር ዓለም ውስጥ ስትመለከቱ እግዚአብሔር የተናገረውን የእግዚአብሔርን ቃል አምኜ እንደ ቃሉ በማውጅበት ጊዜ በእኔ ውስጥ የሚሰራ የትንቢት መንፈስ አለ ውሸን አይደለም ማውራው የተነገረውን የተጻፈውን ቃል ከእግዚአብሔር ቃል ላይ ወስጄ ያንን ቃል በማውጅበት ጊዜ ትንቢት እየተናገርኩ ነው በራሴ ላይ ያለው ሃሌሉያ ስለዚህ ይሄ ምስክሩ ያላቸው ሰዎች ሲናገሩት የሚናገሩበት መንፈስ የትንቢት መንፈስ ነው ብሎ በራእይ 19 ቁጥር 10 ላይ ተናገረው ልብ በሉ ወገኖቼ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ አንድ በጣም ፓወርፉል ጥቅስ ተጽፏል እሱ ምን የሚለው ማንንም በእግዚአብሔር መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው የሚል የለም ስለዚህ the moment ከእግዚአብሔር ቃል ጋር ተስማምቼ የእግዚአብሔርን ቃል ሆነት ዲክሌር ሳደርግ it's because of the spirit of god hallelujah አይቻልማ ሞክሩት አይቻልም በእግዚአብሔር መንፈስ የሆኑ ሰዎች የእግዚአብሔርን ቃል በህይወታቸው ላይ ዲክሌር ማድረግ ይጀምራሉ በትንቢት መንፈስ ሆነው ቃሉን ይናገራሉ የተናገሩት ነገር መሆን ይጀምራል ብዙዎቻችን ችግራችን ምንድነው ነገራችን የሚለወጣው ተንበርክከን ስላለቀስን ይመስለናል እግዚአብሔር ሙሴ ባለቀሰ ጊዜ የትንቢት ቃል ተሰጥቶት ታልፋለ ትሻገራለ ብሎ ሙሴ ማልቀስ ሲጀምር የእግዚአብሔር መልክ እኔ በጣም ይገርመኛል ምን እንዳለው ታውቃላችሁ ለምን ትጮህብኛል የብዙዎቻችን ጸሎት በእግዚአብሔር ላይ እንደመጮህ ነው የሚቆጠረው ምን ነው ዛሬ ሃሌሉያ እንደገና ከዚህ የተጠረ ነገር እኮ ልናወራን ሰሞኑ ሲ ጌት ሬዲ ብሎ ታጠገባቸው ያለውን ሰው አሜን እንዴ ወተት መጋት ቆም እኔ ከዚህ በኋላ ወተት አላስተምር ወተት የምትማሩ ሰዎች ካላችሁ ሰንዴ ክላስ ነው አለ የደነት ምትናውና እዛ ሄዳችሁ ተማሩ አሁን ይበቃል ዘመኑ ደርሷል ማደግ አለብን አሁን አጥንት መቆርጠሚያ ጊዜ ነው ብሎ ታጠገባቸው ያለውን ሰው እንዴ እስከመቼ ጌታ ይወድሃል ትፈወሳለህ አይዞ ምናምን ይያል እንዴ ያለቀን እኮኛ የኛም ጸጋ የሚያድገው እኮ ወደ ጠለቀው ነገር ስንገባ ነው እስከመቼ እስቲ ወደ ጠለቀው ነገር ገባለው ብሎ አንድ ጊዜ አይ አትመስሉም እንደገና ከልባችሁ እስቲ ወደ ጠለቀው ነገር ገባለው ብሎ አንድ ጊዜ አዎ ወደ መንፈሳዊ ጥልቆ ወደ ሆኑ ነገሮችስ መግባት መቻል አለብን ወገኖቼ መንፈሳዊ ምስጥራት አሉ እና አንዳንድ ሰዎች ምን ይላሉ አይ ህዝቡ መቼ ገባውን መቼ ተማርና መማር አለብን ስለዚህ አስተምራለሁ እግዚአብሔር በማስተማር ይቀባህ ብሎኝ እስቲ አንድ ጊዜ አሜን እስቲ አሁን በትንቢት መንፈስ ነው ተናገራችሁት ሃሌሉያ ስለዚህ ማንንም በእግዚአብሔር መንፈስ ካልሆነ አለ ጳውሎስ ኢየሱስ ጌታ ነው ሊል ምክንያቱም ያ የምስክር ቃል ተብሎ በራእይ ላይ ተጠቀሰው ኢየሱስ ጌትነቱን ማወጅ ነው አንድ ሰው በእግዚአብሔር መንፈስ ካልሆነ ኢየሱስ ጌታ ነው ሊል አይችልም ስለ ኢየሱስ ሊያውጅና ሊመስክር አይችልም ነው የሚለው መልአኩ ያወጀው ቃል ይሄንን ነው ስለዚህ ሃሌሉያ እኔ የእግዚአብሔርን ቃል አምኜ በእምነት መንፈስ ሆኜ እውነትን እንደ እግዚአብሔር ቃል ሳውጅ የሚያናግረኝ መንፈስ አለ ማለት ነው መንፈስ በውስጤ ካናገረኝ ደግሞ አንድ ነገር ይሆን ሰማይ ምን አርጓል ማለት ነው አሜን ብሎ አትሞበታል ማለት ነው ስለዚህ ይወላችሁ የነቢያት ችግራቸው ምንድነው እነሱ ከእግዚአብሔር ተቀብለው የሚናገሩት ነገር ሰዎች ከስሜት አንጻር ነው የሚሰማቸው ካሉበት ሲቹዌሽን አንጻር ነው የሚሰማቸው ስለዚህ ሊያደምጧቸው ጆሮቻቸው ደነዘዘ ይላል መጽሐፍ ቅዱስ ሲናገር ለምን የሚያውትና የሚነገረው ነገር ስለማይጣጣም ማለት ነው ለምን እንደሆነ አላውቅም መውጣት አልችልም ከዚህ ነገር ይሄን ነገር ነው ዝም ብሎ የሚያናገረኝ እግዚአብሔር ምክንያቱም ውስጣችን እንዲገባ ይፈልጋል መሰለኝ ጌታ መናገር አለብን አሁንም ትሰሙኛላችሁ እንጂ በውሳኔ አይደለም ትሰሙኛላችሁ አየኋችሁ በመንፈሴ ወስኑ በውስጣችሁ እንዳትናገሩ የሚያርጋችሁ አንድ ችግር እንደሆነ አቃለሁ ፈራለሁ ነው መናገር አላቀም ኖ
መናገር ይኸውላችሁ መንፈሳዊ ነገር ስትጀምረው ነው ቅባቱ ይመጣው እምነት ይቀድማል ከማየት እግዚአብሔር እንደሚሰራብህ እንደማትፈራ የምታውቀው መቼ መሰለ መናገር ስትጀምር እስክትናገሩ ድረስ መፍራት አይቀርም ታውት ወንጌልን ለሌሎች ሰው እኔ አሁን ከ20 ምናምን አመት በላይ በፊታችሁ እንኳን ከ15 አመት በላይ ሰብክያለሁ ኤቭሪ ሰንዴ ፈራለሁ እዚህ ከመጣት ይሄድ አንዳንዴ ሁለቴ መታጠቢያ ቤት ሄዳለሁ ስለምፈራ ማለት ነው ለምን መሰላችሁ ኖርማል ነው እንፈራለን በእግዚአብሔር ህዝብ ፊት በእግዚአብሔር ፊት የእግዚአብሔርን ቃል የከበረውን ይዘን ስንመጣ ደፍረን ልንቆም አንችልም እንፈራለን ግን መቼ ነው ፍርሃቱ የሚወጣው ወይ ገና ማይኩን ሲይዘው ይሄ እንደሚደባ አላቀ ልክ አንድ ጨለማ ላይ መብራት ኤሌክትሪክ ስታበሩበት ድራሹ እንደሚጠፋ ጨለማው የት እንደሚገባ እንደማይታወቅ ልክ ስቆም ይጠፋል